እንደሚታወቀው ሰሞኑን ሀገራዊ ምርጫ ነበር። ከዚህ ጋር ተያይዞ ከውጭም ከውስጥም የደህንነት ስጋት ስለነበር ሰራይታችን በመንግስት ውሳኔና ተዛዝ ከሰሜኑ የሀገራችን ክፍል ትግራይ ለህግ ማስከበር ዘመቻ ተሰማርቶ የነበረ ከፍተኛ ቁጥር ያለው ሰራዊት ወደ ማዕከል ምስራቅ ምዕራብና የደቡብ የሀገራችን ክፍል እንድንቀሳቀስ ተደርጓል። ለውሳኔው እንደ ተጨማሪ ምክንያት የሆነው መጪው ክረምት ስለሆነ በትግራይ የነበረው የሰራዊት ክምችት በመቀነስ ገበሬው የውጊያ ድባብ ሳይረብሸው ነጻ ሆኖ እንዲያርስና እንዲዘራ ታሳቢ ያደረገ ምክር ነበር። ባሪው ቡድን ህዝብን ያታለለና ያስገደደ በዚህ ሁኔታ ቀጥላለው ካለ ግን ረስተውት ከሆነ እንዲያሳውሱት መከላከያ ሰራዊት በሙሉ አቅሙ ጠንካራ ርምጃ በመውሰድ እንደተለመደው ዳግም ክንዳችን እናቀምሳቸዋለን። ይሃውናዊ ጫጫታ የኢትዮጵያ ህዝብ ሰላማዊ ምርጫ በማድረጉ ህዝባችንና ወዳጅ ሀገራት ይሄንን ድል እንዳያጣጥሙት አጀንዳ ማስቀየሪያም እንደሆነ መታወቅ አለበት። ሲንቀሳቀሱ የትግራይ ሰራዊት ሲመቱ የትግራይ ሲቪሊያን የሚሆኑበት እድል የለም። የተመተው ታጥቆ የሰማዕታት ቀን እናከብራለን ሲል የነበረን ገበያ ላይ ተደበደበ ነው ያሉት። ድብደባው የተካሄደው ከ9 ሰዓት በኋላ ነው። የትግራይ ገበያዎችም በሉት በኢትዮጵያ ያሉ ገጠራማ አካባቢ ገበያ ከዛ በኋላ ገበያ ይኖርም ወደ የቦታው ስለሚመለስ በጊዜ ነው የሚበተነው። ግን ይሄንን ገበያ የተጠቀሙበት ካውዜን የሰኔ 15 ጭፍጨፋ ጋራ አያይዘው አሁንም ተጨፈጨፍ ዳግም እንደዚህ ተደረገ ብለው ጥርሳቸውን በነቀሉበት ያሰጥ ፕሮፖጋንዳ አሁንም ሰው ለማነሳሳት የሚያደርጉት ሙከራ ነው። ስለዚህ ይሄንን በቅጡ መረዳት ያስፈልጋል። ሰራይታችን ኢላማ ጠብቆ ነው የሚያደርገው የሚመተው። ሲቪሊያንን አንጎዳ አናደርገው። ይሄ በውል ልንገነዘበው ይገባል